Salam de nachu zare yemneyo solving system of linear equation into variable by substitution yemneyo malatno kazi bafit ba table aitan nabar hulet variable yallachon equationuch linear yihonu malatno nesul la solve la marek ba table tetakmen sertenal ba table gin endemneyo endayenu min masrat anchilim ለፈለግነው ቁጥር መስራት አንችልም ለምሳሌ የሶሉሽኑ ምናልባት x = 1000 ቢሆን ሊሆን ይችላል አይደል እንዴ x የy value ደግሞ ሌላ እንደዚሁ ትልቁ ቁጥር ቢሆን እዛ 1000 ድረስ ከአንድ ጀምረን እየሞከርን ነው ማለት ነው እንዴ በቴብል ከሆነ ይሄ በቴብል የሚለው ብዙ ምንም የሚጠቅም ነገር አይደለም አሁን ምን ያያቸው ሁለቱ ናቸው ለኛ የሚጠቅሙ ዛሬ በሰብስቲቱሽን እናያለን መጨረሻ ላይ ደግሞ ኤክሰርሳይዝ 3.3 እንሰራለን ማለት ነው መጀመሪያ ግን ወደ ኤክሰርሳይዝ ከመሄዳችን በፊት እዚህ ጋር ዴፊኒሽን አለ ስቴፑን ሰብስቲቱሽን ሜቶድ ስንጠቀም እንዴት ማድረግ እንዳለብን ፕሮሰሶቹን ስቴፕ ባይ ስቴፕ እናያለን ማለት ነው One of the methods of solving system of linear equation is substitution method. Leela elimination method alla yeteshala malet no ka substitution ga almost takararabi yona malet. Ehi substitution senil min maletachin no the method involves solving one of the equation in terms of other variable and then substitute the result into other equation to solve the second variable malet. Selezi andun ba andu kayazim bwala yanin yazinun lelanyo variable lay substitute argan yemnifallegibet process no. Yenin be example sine badam begilch yonillachwal in solving system of linear equation in two variable by substitution step 2 nazi nacho step 1 solve one of the two equation for one of the variable in terms of the other እዚህ ጋር አንድ ኤግዛምፕል ብንወስድ ለምሳሌ አንደኛው equationችን 2x plus y ቢሆን እንደዚህ ሳይሆን አንደኛው equationችን x plus y is equal to 6 ቢሆን አንደኛው equationችን ደግሞ x plus 3y is equal to 10 ቢሆን ማለት ነው እንደዚህ ቢሆን ይሄኛውን step 1 ላይ ምንድነው እናደርገው ማለት ነው አንደኛው 1 in terms of the other ጻፉት ነው የሚለው ስለዚህ ለምሳሌ ኒያውን y is equal to x ን ወዴት መውሰድ ይችላል እዚህ ጋር ማምጣት ይችላል ስለዚህ 6 minus x ነው የሚሆነው ማለት ነው ምክንያቱም x ከ equal ወደዛ ሲያልፍ ከ equality ወይ ደግሞ ከ equal ወደዛ ሳልፍ ማንኛውም ቁጥር ፖዚቲቭ ከነበረ ኔጌቲቭ ይሆናል ኔጌቲቭ ከነበረ ፖዚቲቭ ይሆናል ስለዚህ y = 6 - x ይሆናል ማለት ነው እንደዚህ አርጉና ጻፉት ማለት ነው አንደኛው ባንደኛው y in terms of x ጻፉት ከፈለገን ደግሞ ሌላ ሰው ብሎ መጻፍ ይችላል x = 6 - y ማለት ይቻላል ከዛ በኋላ ስቴፕ 2 ላይ ምንድነው የሚለው substitute the expression for this variable into the second equation then solve the remaining variable ስለዚህ y is equal to ይሄንን አለን አይደለ ስለዚህ y ቦታውን ማን መተካ ይችላል ይሄንን ስለዚህ ምን ይሆናል ማለት ነው x plus 3y ቦታ ማን መተካ ይችላል 6 minus x ነው ማለት 6 minus x ተካለው ማለት ነው is equal to 10 እንላለን so ከዛ በኋላ ምን ማድረግ ነው ሶልቭ ማድረግ ነው ማለት ይሄንን ብንደምረው እንችላለን ሶ x plus እዚህ ጋር 3 ሲባዛ 6 18 ነው 3 ሲባዛ minus x minus 3x ይሆናል minus 3x is equal to 10 ማለት ነው ሶ እዚህ ጋር x አንድ አይነት ቫሪያብሎችን ወደዚህ ኮንስታንቱን ደግሞ ወደዚህ ማለት ነው ስለዚህ እዚህ ጋር x minus 3x ማለት ነው እዚህ ጋር ደግሞ 10 ማይነስ እዚህ ጋር 18 ከኢኳል ወደዚህ ወደዚህ ስለሚያልፍ ምን እናደርጋለን ፖዚቲቭ ስለነበር ኔጌቲቭ ሆነ ሶ 18 እንላለን ማለት ነው
زيكا كيك سلاي 2x سنقرنس سنتي كارنا minus 2x نومي كارو minus 2x is equal to 10 minus 18 18 سنرى كاسر لأ أسرا سمن سنقرنس negative سمن تنو so both side با negative ولت لا negative ولت ناكافل عال negative ولت با negative ولت تفعل x بيشي كارال مالتنا x is equal to negative سمن تن لا negative ولت سنقافل positive عرات مالتنا لازم x positive مساجم عرضونه ماله. سلزي هون x and value سلاعني يزيني هون لماعني دم y is equal to 6 minus x بلانال. سلزي y is equal to 6 minus x انا. so y منيون الماله انه كاسة دستلة سنتما كان نسنو عرض. سنكاني سولت ماله. سلزي عرض تاني step دمون. يك ارون زاغا قدم substitute لما رك ياسمنو variable ያገኘናትን አንደኛውን variable እዛ ውስጥ ከተን ለሁለተኛው equation እንደዚህ እናገኛለን ስለዚህ መልሳችን ምናምን ሆነ ማለት ነው 4 in the 2 ብለ እንደዚህ ማስቀመጥ እንችላለን ማለት ነው እሺ በኤግዛምፕል ለማየት ብንሞክር እዚህ ጋር ኤግዛምፕል 1 solve the following system of linear equation by substitution method ይሄን የተሰጠን በsubstitution method ሰሩት ነው ያለው እዚህ ጋር ሁለት equation ተሰጥተውናል አንደኛው ይሄኛው ነው ሁለተኛው ደግሞ ይሄኛው ስለዚህ ምንድነው substitution ስንጠቀም አንደኛው in terms of the other መጻፍ ነው ለምሳሌ ይሄ መጀመሪያው equation negative x plus y is equal to negative 5 የሚለው በምን ለተከው ምን ማረግ ይችላል እቺን x ወደዚህ ያሳልፋትና y in terms of x ጽፈዋለሁ ማለት ስለዚህ y is equal to ይሆናል x ወደዚህ ከሄደች ማለት ስለዚህ x ወደዚህ ሲሄድ plus minus ነበር ከequal ወደዛ ሲያልፍ plus ይሆናል ማለት ስለዚህ y is equal to negative 5 plus x ይሆናል x ይሆናል ማለት ነው ማለት ደግሞ ምን ማለት ነው x minus 5 ማለት ይችላል አለ እቺና እቺን ማቀየት ይችላል ሲደመር ኮሚቴቲቭ ስለሆነ ስለዚህ y ማለት ምን ማለት ነው x minus 5 ነው ማለት ነው so ይሄኛው ሁለተኛው equation ላይ እንመጣና ደግሞ ምን እናደርጋለን ሁለተኛው equation የሚለው x to x minus 5y is equal to 1 ነው የሚለው ስለዚህ እዚህ ጋር 2x minus y ማለት in terms of x ስንጽፎ x minus 5 ነው so y ቦታው ማን መተካት ይችላል ማለት ይቺን መተካት ይችላል ማለት ነው እዚህ ጋር እንደዚህ x ቦታ ቀጥ መተካት ይችላል ስለዚህ 5 into የy value ስንት ነው ያገኘነው x minus 5 ማለት ነው is equal to 1 አይደል እቺ 1 ማለት ነው so ይሄንን መጀመሪያ እናብዛው so 2x minus 5 times x 5x negative 5 times negative 5 positive 25 ይሆነ positive 25 is equal to ስንት ማለት ነው 1 ማለት ነው 1 እናደርጋለን ከዛ በኋላ እዚህ ጋር ከ2x ላይ 5x መቀነስ እንችላለን ስንት ሆነ negative 3x negative 3x plus 25 is equal to 1 ማለት ነው so negative 3x እቺን 25ን ኮንስታንት ስለሆነ እዚህ ጋር ቫሪያብሉን ብቻ ለማስቀረት 25ን ወደዚህ አምጥቼ መቀነስ እችላለሁ ማለት ነው ፖዚቲቭ ስለነበር ወደዚህ ሲያልፍ ኔጌቲቭ ይሆናል ስለዚህ ምን ይሆናል ማለት ነው ከአንድ ላይ 25 ስንቀንስ ኔጌቲቭ 24 ይሆናል ማለት ነው ሶ ይሄንም ቦዝ ሳይድ ለኔጌቲቭ 3 እቺንም ለኔጌቲቭ 3 አካፍላለሁ እዚህ ጋር ኔጌቲቭ x በኔጌቲቭ x በኔጌቲቭ 3 በኔጌቲቭ 3 ይጣፋል x is equal to ምን መጣ ማለት ነው ኔጌቲቭ 24 ለኔጌቲቭ 3 ስናካፍለው ይሄ ፖዚቲቭ ኔጌቲቭ በኔጌቲቭ ይጣፋል ምን ሆነ 24 ለ3 ስናካፍለው x ስንት ይመጣል ማለት ነው 8 ማለት ስለዚህ ለx value 8 y-ን ለማፈለግ ደግሞ y ምን ብለናል x ሲቀነስ 5 ብለናል y ማለት ብለን in terms of x ስንጽፈው ቀድም x minus 5 ነው ያለው ስለዚህ እዚህ ጋር አሁን x-ን ስንታገኘን 8 so 8 እናመጣን እዚህ ጋር ሰብስቲቱት እናደርጋለን ማለት ነው ስለዚህ x ቦታ 8 ስንተካ 8 ሲቀነስ 5 so y is equal to 3 ይሆናል ማለት ነው
لازم ملساتشن 8 and 3 ولن دازي ماسك امتن شلال انكفر لغن با order pair 3 and 8 and 3 ولن دازي ماسك امتن شلال مالتن بازي ملكو مسرات شلال لاشو ازيهم يتسرع شلال لا بادن بغلتن ديون لاشو مايت شلال لاشو مالتن لازي solutionاتشن سمنتن سوست بلن بازي ملكو سرطن ماسك امتن شلال مالتن ቀጥታ ወደ ኤክሰርሳይዝ 3.3 እንሄዳለን አንደኛ ጥያቄ ምንድነው የሚለው solve the following system of linear equation using substitution method በsubstitution method ተጠቅማችሁ ከዚህ በፊት የተሰጡ ከዚህ በታች የተሰጡን ስሩ ነው የሚለን እዚህ ጋር እስከ g ድረስ ነው ያለው ሁሉንም እንሰራለን መጀመሪያ ግን ከa ጀምረን እንሰራለን A lay yet a satan hino 4x plus y is equal to 23. So lazi majamara sky f lutin sarana, ulatanya ledamu, nazi, karutan, sky lutin sarala, ka e and mizamaralan, a lay yet a satan yaki, mendeno yamilo, yeah, ulat natural, and 4x plus y is equal to 23, and y is equal to 6 plus 3 yet a satan. ይሄኛው ኦሬዲ ምን ሆኖልናል y in terms of አንደኛው ተጽፎልናል አይደል አንደኛው የተሰጠን ይሄኛው ነው 4x 4x plus y is equal to 23 ማለት ነው 23 so እዚህ ጋር እንደምናየው y is equal to 6x plus 3 ተሰጥቶናል ይሄ y in terms of x ተጽፏል ማለት ነው ስለዚህ ምንም ሰብስቲቱሽን እንጠቀምበት ምክንያት የለንም ወይ ደግሞ አንደኛውን ስቴፕ ኦሬዲ ሰራለን ማለት ነው አንደኛው ስቴፕ ምንድነው አንደኛውን በአንደኛው አንደኛውን ኢን ተርምስ ኦፍ አዘርስ ጻፉት ነው የሚለው ስለዚህ y is equal to n ስለተሰጠን አንደኛውን ስቴፕ የሰብስቲቱሽን አንደኛውን ስቴፕ ሰራለን ማለት ነው ስለዚህ y ደግሞ ከማጋ እኩል ነው ማለት ነው 6x plus ሰሪ ጋር እኩል ነው ማለት ነው ስለዚህ እዚህ ጋር ምን እንላለን ማለት ነው 4x plus y ቦታውን ማን ሰብስቲቱት ማድረግ ይችላል ይሄንን ማለት ነው ምክንያቱም y ማለት ከዚ 6x plus 3 ጋር እኩል ነው ማለት ሁለቱ እኩል ናቸው ስለዚህ ሁለቱ እኩል ከሆኑ ደግሞ አንዱን መውሰድ ይችላል ወይን ወይን ማለት ስለዚህ ከx ቫሪያብል x ጋር አንድ አይነት ሆኖ ኤክስን ሶልቭ ለማድረግ እንዲመቸን የትን ኤክስ ያለበት ነው ማለት ነው ሞስቶ ስለዚህ ምን ይሆናል 6x plus 3 እንወስዳለን is equal to 23 ማለት ነው እዚህ ጋር እነዚህ ተመሳሳይ ቫሪያብል ናቸው አድ እናደርጋቸዋለን ከዛ ይሄንንም እዚህ ጋር መተን እንቀንሳለን 3 ስለዚህ 4x plus 6x ስንት ነው 4x plus 6x 10x ነው so 10x is equal to ከ20 ላይ ከ23 ላይ 3 እንቀንሳለን ማለት ነው ምክንያቱም 3 ወደዚህ ከኢኳል ወደዚህ ሲያልፍ ፖዚቲቭ ከነበረ ኔጌቲቭ ነው የሚሆነው ስለዚህ 20 ሲቀነስ 23 ሲቀነስ 3 20 ይሆናል ማለት ነው ዜን ቦዝ ሳይድ ሁለቱንም በ10 ይሄንንም በ10 እናካፍለዋለን ስለዚህ x is equal to ስንት ሆነ ማለት ነው 2 ይሆናል ማለት ነው 2 ብለን መመለስ እንችላለን የኤክስን ቫልዩ አገኘን አሁን የሚቀረን የዋይ ቫልዩ ነው ማለት ነው ዋይ ደግሞ ዋይ ማለት ደግሞ 6x plus 3 ነው ብለናል ስለዚህ ዋይ is equal to ምን ሆነን ማለት ነው ኤክስ ቦታው 2 ስላገኘን ኤክስ ቦታ 2 እንተካለ ማለት ነው ስለዚህ 6 times 2 ነው አይደል የሚሆነው ምክንያቱም ዋይ ቦታ ኤክስ ቦታ 2 እንተካ ሲደመር 3 ምን ሆነ ማለት ነው 2 6 ሲባዛ በ2 12 12 እና 3 12 እና 3 15 ይሆናል ማለት ነው ስለዚህ ለኤ መልሳችን ምን ይሆናል ማለት ነው የኤክስ ቫልዩ 2 የዋይ ቫልዩ ደግሞ 15 ብለን መመለስ እንችላለን ማለት ነው ስለዚህ ኤን በዚህ መልኩ መስራት ይችላልላችሁ ወደ ቢ ላይ እናልፋለን ቢ ላይ የተሰጠንም አንደኛውን ስቴፕ ኦሬዲ ራሱ ሰርቶልናል እዚህ ጋር x is equal to ምን ብሎናል x is equal to y minus 6 ብሎናል ከ
ከፈለግን ይሄንን በሌላ ሰብስቲቱሽን ምን ማድረግ እንችላለን? ይቺን 6 ን ወደዚህ ባመጣ ይችላል አይደል? ስለዚህ y is equal to ምን ይሆናል ማለት ነው? x plus 6 ማለት ይችላል ማለት ነው። x plus 6 ከፈለኩ y የፈለኩትን ፊደል ኢንተርምስ ኦፍ ምጽፎ ማለት ከአሁን x እንጻፍና ከa ላይ በy ስለሰራ አሁን በx እንሰራለን ማለት ነው። ስለዚህ ሁለተኛው ኢኩዌሽን ደግሞ የተሰጠን ምንድነው የሚለው 5x plus 2y is equal to negative 2 ነው አይደል የሚለው x ማለት ከማ ጋር እኩል ነው አይደል ከy minus 6 ጋር ስለዚህ x ቦታ ላይ ማመተካት ይችላል y minus 6 ማለት ነው ስለዚህ እዚህ ጋር x 5x አይደል so x ላይ y minus 6 መተካት ይችላል plus 2y ማለት ነው is equal to negative 2 so ይሄን ወደ ውስጥ ሳባዛው 5y minus 30 plus 2y ማለት ነው plus 2y is equal to negative 2 ይሆናል እዚህ ጋር 5y እና 2y ስንደምረው ስንት ይሆናል 7y ከዛ ይቺን ደግሞ ወደዚህ ማምጣት ይችላል ቫሪያብሉን ባንድ በኩል ቁጥሩን ደግሞ ባንድ በኩል አድርገን ነው የምንሰራው ስለዚህ 30 ኔጌቲቭ ነው እዚህ ጋር ወደዚህ ሲያል ፖዚቲቭ ሆኖ ይሄዳል ማለት ነው ስለዚህ ምን ይሆናል ማለት ነው ኔጌቲቭ 2 ፕላስ 30 ይሄ ማለት ደግሞ 7y is equal to ኔጌቲቭ 2 ፕላስ 30 ማለት 30 ሲቀነስ 2 እንደማለት ነው ላይ ከ30 ለ2 28 ማለት ሶ ይሄንን ለ7 ስናካፍለው y-ን ምን ለማ አይሶሌት ለማድረግ ብቻውን ለማስቀረት ማለት 28ን ለ7 ስንት ነው 4 ስለዚህ ለy መልሳችን 4 ሆነ ማለት ነው x ማለት የx ቫልዩ ደግሞ ስንት ይሆናል ማለት ነው x ማለት x ከማ ጋር እኩል ነው y minus 6 ነው ብለናል አይደል እዚህ ጋር የተሰጠን so x is equal to ምን ይሆናል ማለት ነው y ስንት ነው 4 ሲቀነስ 6 ማለት ነው ስለዚህ x is equal to ምን ይሆናል ማለት ነው negative 2 ስለዚህ solution ሴታችን ምን ይሆናል ማለት ነው negative 2 መጀመሪያ ምን ጽፈው የx ቫልዩ ነው ከዛ የy ደግሞ 4 ማለት ነው ስለዚህ ሶሉሽናችን ኔጌቲቭ 2 እንደ 4 ብለን መመለስ እንችላለን ማለት ነው ወደ ሲ ላይ ወደ ተሰጠን ጥያቄ እንሄዳለን ሲ ላይ ተሰጠን ጥያቄ ደግሞ ይሄን ነው እዚህ ጋር ያለው እዚህ ጋር የአንደኛው ኢኩዌሽን ምንድን ነው የተሰጠን የመጀመሪያ ላይ ያለው x plus 5y is equal to 72 ተሰጥቶናል 72 አንደኛው ደግሞ ይሄኛው ምን ተሰጥቶናል x is equal to 7y ተሰጥቶናል ማለት ስለዚህ x ማለት x ከማ ጋር እኩል ነው y-ን በ7 ተባዝቶ ወይ ደግሞ y-ን 7 ተጠፍ ማለት ነው ስለዚህ x ቦታ አሁን እዚህ ጋር መተን x plus 5y is equal to 72 ነው አለ የሚለው እነዚህ ሁለት ኢኩዌሽኖች አንድ ላይ የመጡ ናቸው ከዚህ በፊት አክቲቪቲ ላይ ስንሰራ ስለ ፔንስል እና ረበር ወይ ደግሞ ላፒስ ስናይ ያየነውን ኢኩዌሽን ማስታወስ በቂ ነው ማለት ነው ለዚህ ስለዚህ እዚህ ጋር 7y ማለት x ቦታ ላይ 7y መተካት እንችላለን ምክንያቱም x እና 7y እኩል ነው ተብለናል ለዚህ ሶ x ቦታ 7y መተካት ይችላል ማለት ነው 7y plus 5y is equal to 72 ማለት ነው 7 ሲደመር 5 ስንት ነው 12y ነው ተመሳሳይ ቫሪያብል ከሆኑ መደመር እንችላለን የተለያየ ከሆነ ብቻ ነው መደመር ማንችለው ማለት ስለዚህ ይሄ 72 ማለት ነው ይሄንን ለ12 ይሄ ምን ለማድረግ ነው አይሶሌት ለማድረግ ወይን ብቻውን ለማስቀረት ማለት ነው ስለዚህ ይሄንን ለ12 እናካፍለዋለን 12 በ12 ይጠፋል ወይ ስንት መጣ ማለት ነው 72 ለ12 6 ነው የሚመጣው ስለዚህ 6 ይሆናል ማለት ነው የy መልስ x ማለት ደግሞ የy 7 ጥፍ ነው ተብለናል የy 7 ጥፍ ነው ስለዚህ x ቦታ y ቦታውን ማንን ተካለ ማለት ነው 6 ን ተካለ ማለት ነው ስለዚህ x is equal to 7 times y ስንት ነው ያገኘነው 6 7 times 6 ማለት ነው ስለዚህ ይሄ ማለት ስንት ይሆናል 7 ሲባዛ 6 42 ማለት ነው
ለዚህ solution ሴታችን 42 እና 42 and 6 ይሆናል ማለት ነው። ስለዚህ በዚህ መልኩ ሲን ወደ delay ስናልፍ delay የተሰጠን ደግሞ ይሄ ነው። እዚህ ጋር ይሄ d ምንድነው የሚለው የመጀመሪያው equation ይሄኛው አሁን እስካሁን ይሰራናቸው step 1ን እየሰራልን ነበር። step 1 ምን ማድረግ አንደኛው ኢንተርምሶ በሁለተኛው መጻፍ ማለት ነው። ወደ አንደኛው variable ኢንተርምሶ በሁለተኛው variable መጻፍ ማለት ነው። ስለዚህ ምን እናደርጋለን ማለት ነው እዚህ ጋር አሁን ይሄኛው አንድ ሁለት equation የተሰጠን ስለዚህ አንደኛው በአንደኛው substitute እናደርጋለን። እዚህ ጋር ሁለት equation ወይ በዚህኛው ተጠቅመን ወይ ከሁለት አንዱ ለምሳሌ እኔ በዚህኛው ልጠቀም እዚህ ጋር 3x plus y is equal to negative 20 ነው የሚለው። እዚህ ጋር አሁን y-ን ብቻው ማስቀረት ብፈልግ y in terms of x መጻፍ ብፈልግ ይቺን 3x-ን እዚህ ጋር አምጥቼ መቀነስ ነው። ፖዚቲቭ ስለነበር ወደዛ ከኢኳል ወደዛ ሲያልፍ ኔጌቲቭ ይሆናል። ስለዚህ ኔጌቲቭ 20 ማይነስ 3x ይሆናል ማለት ነው። 3x ይሆናል። ሶ y ማለት ከማጋኩል ነው ማለት ነው። ኔጌቲቭ 20 ማይነስ 3x ነው ማለት ከ3x ጋር እኩል ነው ማለት ነው። ከዛ በሁለተኛ equation እንጠቀምና ይሄኛው ማለት ነው ሁለተኛ equation ምንድነው የሚለው 2x minus 7y is equal to 2 ነው የሚለው። ስለዚህ አሁን ምን አደርጋለሁ ማለት ነው y ቦታ እዚህ ጋር አምጥቼ y ማለት ከዚህ ጋር እኩል ነው ተብለናል። ስለዚህ y ቦታ ይሄንን substitute አደርጋለሁ ማለት ነው። ስለዚህ 2x minus 7 into negative 20 minus 3x is equal to 2 ማለት ነው የምንለው። ሶ ይሄ ማለት 2x minus negative 7 times negative 20 ፖዚቲቭ ይሆናል። ምክንያቱም ኔጌቲቭ ሲባዛ ኔጌቲቭ ፖዚቲቭ ነው። ሶ 7 ኔጌቲቭ 7 ሲባዛ ኔጌቲቭ 20 ስንት ይሆናል? 100 ፖዚቲቭ 140 ማለት ነው። 140 ይሆናል ማለት ነው። አሁንም እዚህ ጋር ኔጌቲቭ 7 ሲባዛ ኔጌቲቭ 3x ፖዚቲቭ ይሆናል የሚሆነው 7 ሲባዛ 3 21 ነው። ሶ 21x እንላለን ማለት ነው ኢዝ ኢኳል ቱ 2 ማለት ነው። ዘን እዚህ ጋር ቫሪያብሎቹን ወደ አንድ ፊት ነምበሮቹን ደግሞ ኮንስታንት ነምበሮቹን ወደ አንድ ፊት ስለዚህ እዚህ ጋር 2x እና 21x አንድ አይነት ቫሪያብል ነው ያላቸው። ስለዚህ መደመር እንችላለን እነዚህን። ስለዚህ 12x ሲደመር 21x ስንት ነው የሚሆነው? 23x ይሆናል ማለት ነው። እዚህ ጋር ደግሞ ከሁለት ላይ 140 እንቀንሳለን ማለት ነው ወደዚህ አመጣን። ሶ ይሄንን ስንቀንስ ስንት ይመጣል? 23x እኩል ይሆናል ከሁለት ላይ 140 ስንቀንስ 138 ማለት ነው። 138 እዚህ ጋር 23 ነው እንዳትመስላችሁ 23x ማለት ነው። እዚህ ጋር ቦዝ ሳይድ ለ23 ለ23 እናካፍላለን ዲቫይድድ ባይ 23 ይሄንንም 23 ለምንድነው ለ23 ለ23 እናካፍለው? ኤክስን ብቻውን ለማስቀረት ማለት ወይ ደግሞ ቱ አይሶሌት ዘ ቫሪያብል ምክንያቱም ኤክስን ባሉ ማግኘት ስላለብን ማለት ነው። ይሄንን በዚህ ይጠፋል 138 ለ23 ሲካፈል ስንት ነው? ኤክስ ኢዝ ኢኳል ቱ 6 ነው የሚሆነው 6 ነው። ስለዚህ ኤክስን ቫሉ አገኘን ማለት ነው። አሁን የሚቀረን የዋይ ነው። ዋይ ማለት ደግሞ ምን ብለናል? negative 20 minus negative 3x ነው። so y is equal to negative 20 minus 3x ብለናል። so አሁን x ን ስላገኘን x ቦታ ያገኘነውን ቫልዩ ሰብስቲቱት ማድረግ እንችላለን። negative 20 minus 3 into positive negative 6 ማለት ነው። እዚህ ጋር negative ነው አለ እዚህ ጋር negative 138 ሲካፈል 23 negative 6 ነው የምትመጣ እቺ እቺ ኔጌቲቭ 6 ነው። የኤክስ ማለት ኔጌቲቭ 6 ነው። ስለዚህ እዚህ ጋር ኔጌቲቭ 6 እናደርጋለን ማለት ነው። ከዛ አባስተን መደመር ማለት ነው። ስለዚህ ምን ይሆናል ማለት ነው? y is equal to x ቦታ ሰብስቲቱት ያደረግነውን ቫልዩ 6 ተክተናል። 6 ሲባዛ ኔጌቲቭ 3 ኔጌቲቭ 6 ኔጌቲቭ 3 ሲባዛ ኔጌቲቭ 6 ፖዚቲቭ 18 ይሆናል። ስለዚህ ኔጌቲቭ
20 plus ይሆናል ማለት ነው እዚህ ጋር ምክንያቱም negative 3 times negative 6 positive 18 ነው የሚመጣው so your y value ምን ሆነ ማለት ነው negative 2 ይሆናል ማለት ነው negative 2 ይሆናል ማለት ነው ስለዚህ ለd መልሳችን ስንትና ስንት ብለን መመለስ እንችላለን የx value negative 6 የy value ደግሞ negative 2 ማለት ነው ስለዚህ ለd መልሳችን እንደዚህ መስራት እንችላለን ወደ e ላይ እንሄዳለን e ላይ የተሰጠን ይሄኛው ነው እዚህ ጋርም አንደኛውን ስቴፕ አሁንም እዚህ ጋር ተሰርቶልናል ምክንያቱም y in terms of x ጽፎልናል ማለት ነው ስለዚህ የመጀመሪያውን ስቴፕ substitution ላይ write አንደኛውን variable ማለት ነው in terms of the other variable ምንጽፈው step 1ን ሰርቶልናል ማለት ነው ስለዚህ ይቺን step 1ን እንደዚህ እንይዝና ወደ ሁለተኛው ስቴፕ እንሄዳለን ሁለተኛው ስቴፕ ምንድነው የሚለው substitute አርጉን አንደኛውን በአንደኛው ያዛችሁትን ባሉ እዛ አንደኛው variable ላይ substitute አድርጉት ነው የሚለው ስለዚህ እዚህ ጋኛ እዚህ ጋር እቺ y = 4x + 6x + 3 ስለተሰጠን እዚህ y ቦታውን ማን መተካት ይችላል ማለት ነው ይሄንን 2x 6x + 3 መተካት ይችላል ሶ እዚህ ጋር 4x + 6x + 3 = 23 ማለት ነው ሶ እዚህ ጋር 4x + 6x 10x ይሆናል 10x is equal to እቺን 3 ደግሞ ወደዚህ አመጣለሁ ማለት ነው አንድ አይነት ቫሪያብል ያሉትን እዚሁ ጋር ደምራቸዋለሁ ኮንስታንት ነምበሩን ደግሞ ወይ ደግሞ ሪል ነምበሩን ቀጥታ ወደዚህ ወስደዋለሁ ስለዚህ ከ20 ላይ 3 ወደዛ ሲሄድ ማይነስ ነው ኮኢኳል ወደዛ ሲያልፍ ማለት ስለዚህ ከ20 ላይ 3 እንቀንስ 20 ከ3 ላይ 3 እንቀንስ 20 ይሆናል ዘን እዚህ ጋር x ብቻዋን እንድትቀር ለ10 ይሄንንም ለ10 እናካፍለዋለን ስለዚህ የx value ስንት ይመጣል ማለት ነው 20 ለ10 2 ማለት ስለዚህ x ለx መልሳችን 2 ይሆናል y ለማግኘት ደግሞ y ምን ተብለናል እዚህ ጋር y ምን ብሎ ነው y is equal to 6x + 3 ነው የተባለው ስለዚህ አሁን x y x ቦታ 2 የx value 2 ስላገኘን እዚህ ጋር substitute አደርጋለሁ ማለት so y is equal to 6 times 2 ማለት ነው x ቦታ 2 ሪፕላስ አረኩት ማለት ነው is equal to + 3 so እዚህ ጋር 6 ሲባዛ 2 12 ነው ሲደመር 3 15 ማለት ነው ስለዚህ ለx ለy value ደግሞ መልሳችን 15 ይሆናል ስለዚህ solution ሴታችን ምን ይሆናል ማለት ነው 2 and 15 ብለን እንደዚህ ማስቀመጥ እንችላለን ማለት ነው ስለዚህ ኢንም በዚህ መልኩ መስራት እንችላለን ወደ f ላይ እንሄዳለን f ላይ የተሰጠነው በተመሳሳይ ሁኔታ አንደኛው first step-ን ሳስተውልናል ማለት ነው ምክንያቱም x = y - 6 ብሎናል ስለዚህ x in terms of y ጽፎልናል ማለት ነው ስለዚህ ከኛ የሚጠበቀው ምንድነው ማለት ነው በዚህኛው equation ተጠቅመን x ቦታ ይቺን substitute አድርገን y-ን solve ማድረግ ነው ማለት ነው ስለዚህ 5x + 2y is equal to negative 2 ነው x ቦታውን ማን መተካት እንችላለን x ማለት ከy ላይ 6 ቀንሰን ነው ከy ደግሞ x ከማጋኩሉ ከy value ላይ 6 ቀንሰን ነው ማለት ነው ስለዚህ ወይ ደግሞ x value ከ6 ከy በ6 ያንሳል ማለት ነው so x ቦታ ማን መተካት ይችላል y - 6 ን መተካት ይችላል plus 2y is equal to negative 2 ማለት ነው so እዚህ ጋር በ5 ቴንስ እናበዛው 5y 5 times 6 ስንት ይሆናል 13 ማለት 30 ይሆናል ሲደመር 2y is equal to negative 2 ማለት ነው negative 2 እንላለን እዚህ ጋር ይሄና ይሄ ተመሳሳይ ቫሪያብል ነው ያላቸው ስለዚህ እነሱን በዚህ በግራ በኩል እናረጋለን ብዙ ጊዜ ቫሪያብሎቹን በግራ በኩል በግራ ሳይድ ብታረጋቸው ለመስራት ይቀላል ከፈበቀኝም ማድረግ እንችላለን ግን ቫሪያብሉ በግራ ነምበሩን ደግሞ በቀኝ በኩል እናረጋዋለን ማለት ነው ስለዚህ እዚህ ጋር ኮሌክት አርገን
the same number ያላቸውን አንድ ላይ እንጽፋቸዋለን ማለት ነው ስለዚህ እዚህ ጋር negative 2 እቺ negative 30 negative 30 ሁለት ነምበር ስለሆነች ወደ negative 2 ስትነ ደምራታለሁ ማለት ነው ምክንያቱም እዚህ ጋር negative 30 ከ ወደ equal ወደዛ ሲያልፍ positive ሆኖ ነው so plus 30 እንላለን ማለት ነው so 5y plus 2y ስንት ነው የሚሆነው 7y ነው 7y is equal to negative 2 plus 30 ደግሞ 28 ይሆናል 28 ይሆናል so both side ለ7 y-ን ብቻ ለማስቀረት ማለት ነው 7 በ7 ይጠፋል y is equal to 28 divided by 7 4 ማለት ነው ስለዚህ የy value 4 x value ደግሞ ለማግኘት ምን ብታብለናል x ከy በ6 ያንሳል ተብለናል ስለዚህ x is equal to y minus 6 ነው ያለው ስለዚህ x is equal to ምን ሆነ ማለት ነው የy value ስንት አግኝተን ለ4 ስለዚህ 4y ቦታን ከተታለን ሲቀነስ 6 እናደርጋለን ይሄ ማለት ስንት ይሆናል ከ4 ላይ 6 ስንቀነስ negative 2 ማለት ነው ስለዚህ መልሳችን ምን ይሆናል ማለት ነው negative 2 and 4 ማለት ነው ስለዚህ negative 2 እና 4 ብለን መመለስ እንችላለን ማለት ነው fን በዚህ መልኩ መስራት እንችላለን ወደ ሁለት ወደ የሚቀጥለው እናልፋለን ወደ የሚቀጥለው ስናልፍ የምናገኘው ጂ ነው ጂ ላይ የተሰጠን ይሄ ነው አሁን ይሄ ስቴፕ 1ን አልሰራለንም ማለት ነው ስለዚህ ከስቴፕ 1 ጀምረን እንሰራለን ስለዚህ አንደኛው በአንደኛው ሰብስቲቱት እናደርጋለን ማለት ነው ከፈለጋችሁ ይሄኛው ኢኩዌሽን ተፈል አንደኛው ኢኩዌሽን ወይ ሁለተኛው ኢኩዌሽን ተጠቅማችሁ አንደኛው በአንደኛው እንጽፋለን y in terms of x ወይ ደግሞ x in terms of y እንጽፋለን ማለት ነው ስለዚህ እኔ አሁን በመጀመሪያው ኢኩዌሽን ልጠቀምና ልስራ ምን አረጋለሁ 2x is equal to 2x plus 3y is equal to negative 13 ማለት ነው negative 13 so እዚህ ጋር አሁን y in terms of x ወይ ደግሞ x in terms of y ነው የምንጽፈው ብለናል ስለዚህ እዚህ ጋር የተሰጠነን እኔ አሁን y in terms of አርጌ ስጽፈው 3y is equal to እቺን ወደዚህ አመጣለሁ መጀመሪያ so negative 2x minus 13 አይደል ምን so over 3 over 3 እናደርጋለን እዚህ ጋር 3 በ3 ይጻፋል y is equal to ምን ሆነ ማለት ነው negative 2x minus 13 over 3 ሆነ ማለት ነው። ስለዚህ ይሄንን እንዲካደረግን በኋላ ሁለተኛው ኢኩዌሽን ደግሞ እናመጣለን። ሁለተኛው ኢኩዌሽን ይሄኛው ማለት ነው የጂ ሁለተኛው ኢኩዌሽን 4x minus 10 is equal to 6y ብለናል ማለት ነው። ሶ ተፈለኩ ይሄን 6y እዚህ ጋር ማምጣት ይችላልው 10 ወደዚህ እንደዚሁም እንደሆነ መስራት እንችላለን። እዚህ ጋር ምን መጣ 4x minus 10 is equal to x y ማለት ምንድነው አለ negative y ቦታ ይሄንን መተካት ይችላል ማለት ምክንያቱም y እና ይሄ እኩል ስለሆነ ስለዚህ negative 2x minus 13 over 3 ማለት ነው so ይሄ ምን ሆነ ማለት ነው 4x minus 10 is equal to ይሄንን ለ3 ለ6 ለ3 እናካፍለው 2 2 into negative 2x minus 13 ማለት ነው እንላለን so 4x minus 10 is equal to 2 times negative 2 negative 4x ይሆናል negative 4x minus 2 times negative 6 negative 13 26 ይሆናል ማለት ነው so አሁን ቫሪያብሎቹን በግራ በኩል እናደርጋለን ብለናል ቫሪያብሎቹን በአንድ በኩል ነምበሮቹን ደግሞ በአንድ በኩል እናደርጋለን ማለት ነው ስለዚህ ይሄ ምን ይሆናል ማለት ነው እዚህ ጋር 4x ፕላስ እቺን 4x-ን ወደዚህ አመጣታለሁ ስለዚህ እዚህ ጋር ኔጌቲቭ ነበር ከኢኳል ወደዚህ ሲሻገር በተቃራኒ ሳይን ነው ኔጌቲቭ ተነበረ ፖዚቲቭ ፖዚቲቭ ከነበረ ኔጌቲቭ ማለት ነው እዚህ ጋር ያለው ኔጌቲቭ ስለሆነ ወደዚህ ሲያልፍ ፕላስ ሆኖ ነው ማለት ነው የሚመጣው ስለዚህ 4x ይሆናል 4x is equal to negative negative 36 negative 36
plus chi 10 ወደዚህ እናመጣታለን አለ ነምበሮቹን ወደ ቀኝ so negative 36 plus 10 እናደርጋለን ማለት እዚህ ጋር ትንሽ ተታለብን ስናበዛ እዚህ ጋር 36 ሳይሆን 26 ነው አይደል እንካቱም እዚህ ጋር 2 ሲባዛ 13 36 ሳይሆን 26 ነው ስለዚህ እቺ 26 ነች ማለት ነው ስለዚህ 26 እዚህ ጋር ምን ይሆናል 4x plus 4x 8x ይሆናል so 8x is equal to negative 26 plus 10 negative 16 ይሆናል ማለት ነው so ይሄንን ለ8 እናካፍለዋለን ወx-ን ብቻውን ለማስቀረት ማለት ነው ስለዚህ 8 በ8 ይጠፋል x ስንት ይመጣል ማለት ነው negative 16 ይካፈል ለ8 negative 2 ይመጣል ማለት ነው ስለዚህ x-ን ቫልዩ አገኘን ማለት ነው የy ለማግኘት ደግሞ ቀድም substitution ስናደርግ እዚህ ጋር y is equal to ይሄንን ነው ብለናል ስለዚህ x ቦታው negative 2 ተክተን y-ን እንፈልጋለን ማለት ነው ስለዚህ y is equal to negative 2 times እዚህ x ቦታ negative 2 ተካ positive 4 ይሆናል አይደል ምክንያቱም negative 2 times negative 2 4 ነው minus 13 over 3 ማለት ነው ከአራት ላይ 13 ስንቀንስ ስንት ነው የሚመጣው ኔጌቲቭ 9 አለ ኔጌቲቭ 9 ኦቨር 3 ሶ ኔጌቲቭ ስንት ሆነ ማለት ነው ኔጌቲቭ 9 ለ 3 ስናካፍለው ኔጌቲቭ 3 ይሆናል ማለት ነው ስለዚህ መልሳችን ሶሉሽን ሴታችን ምን ይሆናል ማለት የኤክስ ቫልዩ 2 የዋይስ ኔጌቲቭ 3 ብለን እንደዚህ አድርገን መመለስ እንችላለን ማለት ነው ለዚህ ጂን በዚህ መልኩ መስራት ይችላልላችሁ ወደ h እናልፋለን h ላይ የተሰጠን ጥያቄ ይሄ ነው አሁን የx መልስ ተሰጥቶናል ማለት እንችላለን ምክንያቱም x is equal to 4 ነው ተብለናል ስለዚህ x plus 3y is equal to 20 2 ነው አይደል ለሚለው so x is equal to 4 ነው ስለዚህ x ቦታ 4 እንተካለን ማለት ነው ምክንያቱም የx ቫልዩ ከአራት ጋር እኩል ነው ብሎናል እዚህ ጋር ስለዚህ ለኤክስ አራት እንሰጣለን ማለት ነው አራትን እንተካለን ማለት ነው ስለዚህ አራት ስንተካ እዚህ ጋር ፕላስ 3 ዋይ አለን ኢዝ ኢኳል ቱ 22 ማለት ነው እዚህ ጋር ቫሪያብል ነምበር ወደ ቀኝ እናደርጋለን ብያለሁ ስለዚህ ይሄንን ወደዚህ እናመጣዋለን እዚህ ጋር ምን ይቀራል ይሄ ወደዚህ ከሄደ እዚህ ጋር 3 ዋይ ብቻ ነው የሚቀረው 3 ዋይ ኢዝ ኢኳል ቱ ከሁለት ላይ 22 ሲቀነስ እዚህ ጋር 4 ፖዚቲቭ ነበር ከኢኳል ወደዛ ሲሻገር ኔጌቲቭ ይሆናል ስለዚህ 22 ማይነስ 4 እንላለን ማለት ነው 3y is equal to ምን ሆነ ማለት ነው ከ22 ላይ 4 ስንቀነስ 18 ይሆናል ይሄንን ለ3 ይሄንንም ለ3 ቦዝ ሳይድ ለ3 ለ3 እናካፍላለን ማለት ነው 3 በ3 ይጠፋል y ምን ቀረ ማለት ነው 18ን ለ3 ስናካፍለው 6 ይሆናል ማለት ነው ስለዚህ የዋይን ቫልዩ 6 አገኘን ኤክስ 4 ተሰጥቶን ነበር ስለዚህ ሶሉሽን ሴታችን ሶሉሽን ሴት ኢዝ ኢኳል ቱ ስንት ሆነ ማለት ነው 4 እንደ 6 ብለን መመለስ እንችላለን ማለት ነው ስለዚህ ለኤች መልሳችን 4 እንደ 6 ብለን እንመልሳለን አይ ላይ የተሰጠን ጥያቄ ደግሞ ምንድነው የሚለው ሁለት ኢኩዌሽን ተሰጥቶናል እዚህ ጋር አንደኛው በአንደኛው ሰብስቲቱት ማድረግ አለብን እኔ አሁን በሁለተኛው ኢኩዌሽን ልጠቀምና አንደኛው ኢኩዌሽን ይሄ ነው ሁለተኛው ይሄ ነው እዚህ ጋር ምን ተሰጠን ሁለተኛው ኢኩዌሽን x over 2 minus y over 4 is equal to 1 ይመጣል ማለት ነው አሁን x in terms of y እንጻፈው ይሄንን ስለዚህ x over 2 is equal to 1 plus y over 4 እናደርገው ማለት ነው ምክንያቱም y over 4 ወደዚህ አመጣነው ማለት ነው ሶ እዚህ ጋር ይሄንን ከፈለኩ ሁሉንም እዚህ በአራት እናብዛው በአራት እናብዛው ማለት ነው ምክንያቱም እዚህ ጋር የዶኖሚኔተሩ የጋራቸው አራት ስለሆነ ማለት ነው የሁለት እና የአራት የጋራ ብዜት አራት ነው ስለዚህ አራትን ለx over 2 times 4 ምን ይሆናል 2x ነው ለምንም ምክንያቱም አራት ለሁለት ስናካፈል 2 ስለሚቀር 2 times 6 2x 2x is equal to ምን ሆነ ማለት ነው ይሄ 4 plus y ይሆናል ማለት ነው ምክንያቱም 4 times 1
4 ነው 4 times y over 4 4 by 4 ይጣፋል y ይቀራል so over 2 over 2 እናደርጋለን ስለዚህ x is equal to ምንድነው ማለት ነው x is equal to 4 plus y over 2 ነው ማለት ስለዚህ x ማለት ከማጋ እኩል 4 plus y over 2 ጋር እኩል ስለዚህ በሁለተኛ equation ደግሞ እንጠቀምና ሁለተኛ equation x over 3 plus y over 6 is equal to 3 ነው ተባሉ ማለት አሁን x ቦታ ማንን x ከማጋ እኩል ነው አለን ከዚህ ጋር እኩል ነው አለን አይደል x is equal to this so x ቦታ 4 y plus 4 plus y over 2 መተካት ይችላልው ማለት ነው ስለዚህ 4 plus y over 3 መተካት ይችላልው again over x x ስንት ነች እቺ over 2 ማለት እነዚህ ጋር over 2 ነው እቺኛ 3 ሳትሆን over 2 አይደል over 2 over 3 እቺ x ቦታ ይሄን ቀጥታ ተካው over 3 ደግሞ አለ ይሄ over 1 አለ አይደል x plus 3 over 1 አለ ስለዚህን ገልብጠን እናበዛለን ማለት ነው y plus 6 እዚህ እንዳለ እንዳትረሱ is equal to 3 እንላለን ማለት ነው ከዛ በኋላ ይሄን ገልብጠን ስናበዛው በአንድ ሶስተኛ ስናበዛው ምን ይሆናል 4 plus y over 6 plus 2 times 3 ማለት ነው 6 y over 6 ይሆናል is equal to ስንት መጣ 3 ማለት ነው so ይሄንን ወደዚህ እናምጣውና ቦታ እንዲበቃን እዚህ ጋር 4 y plus ይሄ የጋራቸው አሁን 6 ነው አይደል ስለዚህ 6 የጋራ እናውጣና 6 ለ 6 1 ነው 1 ሲባዛ 4 plus y 4 plus y እንላለን ማለት 4 plus y plus ይሄም 6 ለ 6 ያው 1 ነው 1 ሲባዛ y y ይሆናል እኩል ይሆናል 3 ማለት ነው እንላለን ይሄንን መደመር እንችላለን 4 plus y 5 ይሄ መደመር አንችልም ቁጥሩ ይሄ ቁጥር ይሄ ቫሪያብል ስለሆነ ስለዚህ ምን እናደርጋለን ማለት ነው 4 plus y plus y 2y ማለት ነው plus 2y over 6 is equal to 3 ማለት ነው ይሄንን እቺ over 1 አላታል ያ 1 እና 6 የጋራቸው ስንት ነው 6 ከፈለክ በ6 ከፈለክ ደግሞ ክሪስክሮስ አርጌ አባዝቼ መስራት ይችላል ስለዚህ ይሄ ምን ይሆናል ማለት ነው 4y 4 plus 2y is equal to 18 ማለት ነው 6 ሲባዛ 3 ማለት ነው so ይሄንን አሁን ቫሪያብሎቹን ወደ አንድ ፊት እናረጋቸዋለን so 2y እዚህ ጋር እናመጣና 2y-ን በግራ በኩል ቫሪያብሎቹን ቫሪያብል ያለበትን በግራ በኩል ነምበሮቹን ደግሞ ወደ ቀኝ እንወስዳቸዋለን ማለት ነው ስለዚህ ይሄ 4 ወደዚህ ከመጣ እዚህ ጋር 2y ነው የሚቀረን ስለዚህ 4 ወደዛ ሲሄድ ኔጌቲቭ ነው ከ18 ላይ 4 ስንቀንስ ስንት ነው የሚሆነው 14 ይቀራል ማለት ነው ይሄንን ለሁለት ይሄንንም ለሁለት ቦሳይድ ለሁለት ለሁለት እናካፍላለን ማለት በተመሳሳይ ቁጥር ነው እናካፍለው ለሁለት ለምናካፈልን x-ን ብቻውን ለማስቀረት ማለት ነው x-ን የy-ን እየፈለገን ስለሆነ ማለት ሶ 2 በ2 ይጣፋል 14 ለሁለት ግን ስንት ነው 14 over 2 ማለት 7 ማለት ነው ስለዚህ ለy መልሳችን ስንት ይሆናል ማለት ነው 7 ይሆናል ማለት ነው 7 ይሆናል ሶ አሁን y ቦታ እዚህ ጋር x ማለት ምንድነው አለም ቀድም y x in terms of y ስንጽፎ x is equal to 4 plus y over 2 ነው ብለን ስለዚህ y ቦታውን ስንት እንተካለን 7 7 ሲደመር 4 ስንት ነው 11 over 2 ማለት ነው ስለዚህ ለx 11 ሁለተኛ ገኘን ማለት ነው ስለዚህ ሶሉሽን ሴታችን ምን ይሆናል ማለት ነው 11 ሁለተኛና 3 ይሆናል ማለት ነው ስለዚህ እንዲያርገን ማስቀመጥ እንችላለን ማለት ነው መልሳችን ወደ ጂ ላይ እንሄዳለን ጂ ላይ ተሰጠነው ሲ በሁለተኛው ሁለተኛው ኢኩዌሽን ኢንተርምስ ኦፍ ዋይ አርገን እንጻፍ ከፈለጋችሁ በዚህ መጻፍ እንችላለን ማለት ነው ከፈለገን በዚህ መጻፍ እንችላለን እኔ በሁለተኛው ኢኩዌሽን ልጠቀምና እዚህ ጋር የተሰጠን ኢኩዌሽን x over negative x over 6 plus y over 2 is equal to 2 ነው የተሰጠን ማለት
ስለዚህ ይሄንን እኔ አሁን y in terms of x ለማጻፍ ምንድነው የምናደርገው? እዚህ ጋር y እዚህ ጋር እንቻል y over 2 is equal to 2 plus x over 6 ማለት ነው። ይሄ over 1 አለው ብለናል። ስለዚህ ለነዚህ የሶስቱ የጋራ ለየሁለት የአንድ እና የስድስት የጋራ ብዜት ስንት ነው? 6 ነው። ስለዚህ በ6 ሁሉንም እናበዛቸዋለን ማለት ነው። ሶ ይሄ 6 ሲባዛ y over 2 ምን ይሆናል? 3y አይደል? 3y is equal to 2 times 6 12 ማለት ነው። 12 plus እዚህ ጋር x over 6 times 6 ስንት ይሆናል? x ነው የሚቀረን ማለት ነው። ስለዚህ over 3 ይሄንንም over 3 እናደርጋለን ወይም ብቻውን ለማስቀረት። ሶ y is equal to 12 plus 6 over 3 ይሆናል ማለት ነው። ስለዚህ y y-ን in terms of x አፍ ነው ማለት ነው። ከዛስ በኋላ በሁለት በመጀመሪያው ኢኩዌሽን ተጠቅመን ደግሞ x እንፈልጋለን ማለት ነው። ስለዚህ a ሁለተኛው ኢኩዌሽን ምንድነው የሚለው? የj 8x plus 3y is equal to 9 ነው የሚለን ማለት ነው። 9 ነው የሚለው። ሶ እዚህ ጋር ምን ይሆናል ማለት ነው? xy ማለት ይሄ ነው ብለናል። ስለዚህ y ቦታ ከy ከዚህ ጋር እኩል ከሆነ y ቦታ ይሄን መተካት ይችላል። ስለዚህ ምን ይሆናል? 8x plus 3 into y ቦታ 12 plus x over 3 ማለት ነው is equal to 9 እንላለን ማለት ነው። 3 በ3 ይጠፋል። ምን ይቀረናል? 8x plus 12 plus x is equal to 9 ማለት ነው የሚቀረን አይደል? ስለዚህ አሁን ቫሪያብሎቹን በግራ በኩል ነምበሩን ደግሞ በቀኝ በኩል እናደርጋለን። ስለዚህ 8x plus x መደመር ስለምንችል 9x ይሆናል። 9x is equal to 9 minus 12ን ደግሞ ወደዚህ ወስደዋለሁ ማለት ነው። ስንት ይሆናል? ኔጌቲቭ ይሆናል። ፖዚቲቭ ነበር ኔጌቲቭ ነው ሲቀነስ 12 እናደርጋለን። ስለዚህ ይሄ ምን ይሆናል ማለት ነው? 9x እቺ እንዳትቀየጥባችሁ እዚህ ጋር 9x is equal to ከ9 ላይ 12 ስንቀንስ ኔጌቲቭ 3 ይመጣል። ስለዚህ ይሄንን ለ9 x-ን ብቻውን ለማስቀረት ማለት ነው። ሶ ለ3 ማቃረር ስለምንችል ይሄንን ኔጌቲቭ 1 3ኛ ይሆናል ማለት ነው። ስለዚህ ለx መልሳችን ኔጌቲቭ 1 3ኛ ያገኘ ማለት ነው። የy-ን ለማግኘት ደግሞ y ምንድነው የተባለው እዚህ ጋር ቀጥል y in terms of x እንጽፈው 12 ሲደመር x over 3 ነበር ያለው። ስለዚህ አሁን የx value ስለተገኘ እዚህ ጋር substitute አደርጋለሁ ማለት ነው። ስለዚህ 12 minus 1 over 3 over 3 እናደርገዋለን ማለት ነው። ይሄንን እዚህ ጋር የጋራ ወስደን ማቀናነስ እንችላለን። ስለዚህ 12 ሲቀነስ 1 3ኛ ስናደርገው ምንድን ነው የሚሆነው? የጋራቸው 3 ነው። ሶ 3 into 36 minus 1 ይሆናል ማለት ነው። ይሄ ማለት 35 over 35 ሳይሆን እዚህ ጋር 3 ሲባዛ 12 አው 36 ከ36 ላይ 1 ስንቀንስ 35 3ኛ ማለት ነው። ስለዚህ የy value ስንት መጣማለን ነው? 35 over 3 over 3 ማለት ነው። ይሄ ማለት ምን ይሆናል? 35 over 9 ይሆናል ማለት ነው። ስለዚህ ሶሉሽን ሴታችን ስንት ይሆናል ማለት ነው? ኔጌቲቭ 1 over 3 ኮማ 35 over 3 ይሆናል ማለት ነው። እዚህ ጋር over 3 ሳይሆን over 9 የx value የy value over 9 ነው እዚህ ጋር። ስለዚህ እዚህ ጋር እቺን አስተካክሉ 9ኛ ነው። ስለዚህ መልሳችን ኔጌቲቭ 1 3ኛ እና ስንት ማለት ነው? 35 9ኛ ብለን እንደዚህ ማስቀመጥ እንችላለን ማለት ነው። ወደ ሁለተኛው ጥያቄ እንሄዳለን። ኦኬ፣ ሁለተኛው ጥያቄ ነው። ስለዚህ ኤክሰርሳይዝ 3.3 ሁሉንም ጥያቄ ሰርተን ጨርሰናል። ኔክስት ታይም የምናየው በሶልቪንግ ሲስተም ኦፍ ሊነር ኢኩዌሽን
variable by addition ወይም ደግሞ elimination method የሚባለው እና ያለ ማለት ነው ካላችሁ ኮሜንት ላይ ጻፉልኝ መልካም ጊዜ